سنت رجالش ولت ولتم سيت ناچو سيت ناچو اش هيኛው ትክክል ከሆነ በርግጥ ማንቺ በቅርብ አዲስ የራሽን ስራ ተከፍቻለሽ ራዲት መጥባል ሲት ታቀንሽ ልጅን አለቀ የሚያምር ቢሮ ውስጥ የሚያምር ተሽከርካሪ ወንበር ላይ ተቀምጣ ከፍለፊቷ ጄነራል ማናጀር የሚል ስም ያነበ በኢየሱስም ተቀብያ አሜን ቆይ ቆይ ጄነራል ማናጀር የሚል ከሰር ደሞ እጅጋየው የሚል ስም ያለው አሜን እነት ነው እጅጋየው ነኝ ምን ደማ ስራ ምፈልግ سوق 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 علما يونا ماكرشال اقول له انه ما ماكرو بالا بيتنا اناتكم استي ككفل هاجر ني متاشو اديس ابا كما نورش بفيت اه كيت كفل هاجر كدوب كلل كدوب كلل اه سمين ايه غلطور حملينا نحاسي بالو غلطور اتوست የሚገርም ሁለት ትልልቅ የሥራ በሮችን እግዚአብሔር ይከፍትልሻል አሜን አሜን በሚገርም ደሞዝ ነው አንቺ ሥራ የምትጀምሪው አሜን ይወልሽ አንቺ ሰው እኔ ሰመለከትሽ አገልጋይ ሆነሻ ያለው አሜን ስታገለግያ ያለው እነት ነው አ እነት ነው ስታገለግያ ያለው አሜን ቸርቹ ስታገለግያ ያለው አዎ ልክ ነህ አ ወደ አዲስ አበባ ከመጣሽ በኋላ ብዙ ነገሮች እንዳሰብሻቸው አሉንልሽ ልክ ነው በጣም ብዙ ነገር ማለት ኢቭን ሰይጣን ጌታን እንድትተይ ያላደረገው ነገር የለም ልክ ነው እነት ነው ብዙ ነገር አዎ ካንንም ሁለት ጊዜ ተስፋ ቆርጠሽ ወደዛኛው ዓለም ለመሄድ ብለሽ ነው ጫፍ ደርሰሽ የተመለሽው እነት ነው ልክ ነው የእግዚአብሔር ሰው አዎ እንዴት ነው ልክ ማይሆነው አሜን እግዚአብሔር ግን አለኝ እግዚአብሔር ግን አለኝ አንዲት ሴት በሚገርም ሁኔታ በሚገርም ሁኔታ ትልልቅ የሀብት ማማ ላይ ከሚቀመጡ ሴቶች መካከል እቺን ሴት አያታለሁ አሜን እሚገርማችሁ በመንፈሴ የሚያምር ቢሮ ውስጥ የሚያምር ተሽከርካሪ ወንበር ላይ ተቀምጣ ከፍለፊቷ ጄነራል ማናጀር የሚል ስም ያነበ በኢየሱስም ተቀብያ አሜን ቆይ ቆይ ጄነራል ማናጀር የሚል ከሰር ደሞ እጅጋየው የሚል ስም ያለው አሜን እነት ነው እጅጋየው ነኝ ሃሌሉያ ይወልሽ የቀረበልሽን ከአህዛብ ከሆነ ሰው የቀረበልሽን የእጮኝነት ግብዣ እንቢ ብለሽኝ ያለሽው አዎ አልፈልግም ብለሽኝ ያለሽው አዎ ለክክል ነው እግዚአብሔር ሰው አዎ በጣም ብዙ ተደጋጋሚ እግዚአብሔር ስሙን ራሱ ይሰጠኛል ለደንነት ሲባል ነው ማልጠራው ለደንነት ሲባል እግዚአብሔር ሰው ተደጋጋሚ እንቢ ብለሽ ተደጋጋሚ ትክክል ነው ብዙ ተቸግረሻል እነት ነው እንዴ ነው ኑሮ ለማሸነፍ የበከራይ ለመክፈል ያልሽ ቀደም ለዚህ ነው ያልኩሽ ጫፍ ደርሰሽ ነው የተመለሽው እነት ነው ከዚህ ማታ ጀምሮ ግን አሜን አንቺ ዜት አሜን መጻፍ ባለጠጋ እንድትሆኑ የሚል ቃል እኮ አለ አረ ባለጠጋ እንድትሆኑ የሚል ማለት እግዚአብሔር ጸጋውን ሁሉ ምን ይላላችኋል ይሰጣችኋል ያበዛላችኋል ዛሬ ማታ አንድ ምትቀበዩ ጸጋ አለ አሜን የጸጋ ደግሞ ጌታ መስክሬ ነው የሥራ ስኬት ውስጥ ይከትሻል አሜን እግዚአብሔር እንደዚህ ያለኝ ይሳካላታል በለ አሜን እግዚአብሔር እንደዚህ ያለኝ አከብራታለሁ አለ አሜን እግዚአብሔር እንደዚህ ያለኝ እባርካታለሁ አለ አሜን እግዚአብሔር እንደዚህ ያለኝ መንግስቴን ታገለግላለች አሜን ጮክ በሉና አሜን አሜን አባ ከዚህ ማታ ጀምሮ የዚህ ሴት በር ይከፈት አሜን በኢየሱስም የዚህ ሴት በር ይከፈት አሜን በኢየሱስም የዚህ ሴት በር ይከፈት አሜን ጌታ ሆይ ስለሰማኝ አመሰግናለሁ አሜን እኔን ስለምታረጋ አመሰግናለሁ አሜን በኢየሱስም አሜን ተሳክቶልሻል አሜን እስ ልጃሽ ቁሚ ኮፍያ አርገሽ አ ስራ ይሰራሽ ምን ፖሊስ ልጅ የግል ስራ መስራት ትፈልጊያለሽ ሐሳብ በጣም ነው የምፈልገው ስንት ልጅ አለሽ? ሁለት ሁለቱም ሴት ናቸው? ሴት ናቸው።
اش هينيا وتككل كونا برغت مانشي بقرب اديس يراشن سرا تكفچالش امين رديت متبار سي تاكلش ليجن علق تكفچال من يوم أسرام فلقي؟ أنا يقل آمين نكتة بيونا أكو نكتة نو كلمة تريلين نكتش أكو من من نكتة ينسى ساعة نكتة يلبس نكتة شكتا شكتا نكتة سوك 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 يقل يونا سوك إراسة على ما يونا مكرشان Aku leno me amakero bala betena. Uleno me amakero. Bageta ba Yesusim, ane engri sukno badefane yarachut. Ye lips sukiyun, ye shakata shakat sukiyun, ye boutique sukiyun alakam. Bageta ba Yesusim addis amat laiger. Amen. Addis amal laiger. Amen. Addis amal laiger. Amen. Abenezer yemil. Amen. Appella yallo. Abenezer. Amen. Abenezer. Amen. By the way, ya sostenya lijachu sim no mihono. Wonde no Abenezer ibalal. Egziaber misikre no e blatena lenanta barakat no mihono. Amen. Be Yesus sim kazima ta jemro yezi be tarik ta le wa ta. Amen. Akbaru di Yesus. Haluni ala wakun min sabasebachew etande wetalet lekello destachew kalu kalu magrebrem zaman yemilut mezgana endi yemyazemer min estegenyana kalu kalu ha ara wetolenno serkesa hay yeme danin Jesus le nai ara wato le no bayis yema dane negede andi gize digamal kalun yala wogun min sebesebachew eta nde talet lekello desachew kalu kalu bamagremrem zaman yemilut mezgana endi yemyazemer min esegenyena Kalu, kalu, ah, ara wetolenu, yezer kesehai yeme dae, ba Yesus lenai, ara wetolenu, yezer kesehai yeme.